ክብሮታይ ሰላምታችን በእያላችሁበት ድረስ እጅግ የምናከብራችሁ የኢትዮ ፎረም ቤተሰቦች እነሆ የለቱን ዘገባዎቻችንን ማስደመጥ ጀመርን። አበይት ነጥቦቹን እናስቀድማለን። በአውሮፕላን ማረፊያው በኢትዮጵያ ወታደሮች መካከል ግጭት ተቀሰቀሰ። በደቡብ ሱዳን የሰላም ማስከበር ላይ የነበሩ የኢትዮጵያ ወታደሮችም በትንሹ ሀገር ጥገኝነት መጠየቃቸው ተሰምቷል። ዝርዝሩን ይዘናል። በትግራይ ክልል በመቶዎች የሚቆጠሩ ቄሶች መገደላቸው ተሰማ። የትግራይ ሃይማኖት ተቋማት ጉባኤ አሁን የተካሄደ ያለው ጦርነት በአስቸኳይ ቆሞ ተፋላሚዎች ይነጋገሩ ሲልም ጥያቄ አቅርቧል። ሌላኛው ዘገባችን ነው። የሀገር መከላከያ ሰራዊት በትግራይ ክልል ጦርነት የለም አለ። መከላከያ ሰራዊቱ በትግራይ ክልል በጦርነቱ ስለተገደሉ ወታደሮች አሃዝ እንደዚሁም ስለጦርነቱ ጅማሮና የትግራይ ልዩ ኃይል በጦርነቱ የመጀመሪያ ቀናት አከናወነ ስላለው ጉዳይ ማብራሪያ ሰጥቷል። ይህንንም ይዘናል። ሱዳን ታላቁ የኢትዮጵያ ህዳሴ ግድብ የኔ ነው አለች። አንድ የሱዳን ከፍተኛ ባለስልጣን ኢትዮጵያ በመጪው ክረምት ወር ልታካሄድ ያቀደችውን የውሃ ሙሌት ስራ እንድታቆም የጸጥታው ምክር ቤት ጣልቃ ይግባ የሚል አስገራሚ ሐሳብ ሰንዝሯል። የምታደምጡት ይሆናል። ትናንት አምባሳደር ፍጹም አረጋ እና አቶ ጀዋር መሐመድ የረሃብ አድማቸውን አቋርጠዋል የሚል ደብዳቤ መጻፋቸው ይታወሳል። የእናቶ ጀዋር መሐመድ ዶክተሮችና የህግ ጠበቆች ደግሞ ዛሬ ምላሽ ሰጥተዋል። ይህ በእንዲህ እንዳለ ኦፌኮ በኦሮሚያ ውስጥ መሰብሰብ የመሞት ጉዳይ ነው ሲል ገልጿል። እነዚህን ጉዳዮችን በስፋት እንመለከታለን። ኦማን ኢትዮጵያውያን ወደ ሀገሯ እንዳይገቡ ከለከለች። በሌላ ዜና የኢትዮጵያ ሰብአዊ መብት ኮሚሽን በመጪው ምርጫ ሊካሄዱ ይገባቸዋል ያላቸውን ጉዳዮችን ይፋ አድርጓል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን የምታደምጡ ይሆናል። ቤተሰብ ያልሆናችሁ ሰብስክራይብ በማድረግ ተጀምሩ ዘንድ አክብሮታዊ ግብዣችን ነው። አብረን እንቆይ። በአውሮፕላን ማረፊያው በኢትዮጵያ ወታደሮች መካከል ግጭት ተቀሰቀሰ። በደቡብ ሱዳን የሰላም ማስከበር ላይ የነበሩ የኢትዮጵያ ወታደሮች በትንሹ ሀገር ጥገኝነት ስለመጠየቃቸውም ተሰምተዋል። በመንግስታቱ ድርጅት ተልእኮ ስር በደቡብ ሱዳን የሰላም ማስከበር ላይ ይገኙ የነበሩት የኢትዮጵያ ወታደሮች መንግስት በኃይል ወደ ሀገራችሁ ትመለሳላችሁ ማለቱን በመቃወም በጁባ አየር መንገድ ውስጥ ግጭት መፈጠሩን የሀገሪቱ የመገናኛ ብዙሃን ዘግበዋል። እንደ ዘገባው ከሆነ ዛሬ ከሰዓት አካባቢ ግጭቱ የተጀመረው በደቡብ ሱዳን የሰላም ማስከበር ተልኮ ላይ የሚገኙ ትግራዋይ የሆኑ የኢትዮጵያ ወታደሮች በግዳጅ ወደ ሀገራችሁ ትመለሳላችሁ መባላቸውን ተከትሎ ነው። አንድ ስማቸው እንዲገለጽ ያልፈለጉ የጁባ ኢንተርናሽናል ኤርፖርት ሰራተኛ ግጭቱ በጣም ከባድ ነበር ብለው፣ ነገር ግን ወታደሮቹ የጦር መሳሪያና ሌሎች ትጥቆችን እንዲፈቱ ስለተደረጉና ምንም ስላልነበራቸው እንደዚሁም በአካባቢው ከፍተኛ የሆነ ጥበቃ በመኖሩ ክፉ ጉዳት እንዳልደረሰ ተናግረዋል። በአንዳንድ ወታደሮች ግን የጥርስ መውለቅና የመድማት ጉዳት ደርሷል ብሏል ሱዳን ፖስት። ጉዳዩ ያሳሰበው የተባበሩት መንግስታት ዩኤንኤችሲአር በደቡብ ሱዳን ጁባ በተፈጠረው ግጭት ጣልቃ በመግባት የተወሰኑ ወታደሮች እኛ ጋር ናቸው፣ ጥገኝነትም እየጠየቁ ነው፣ በዚህ ምክንያት በደቡብ ሱዳን የጸጥታ ኃይሎች ጥበቃ እየተደረጋላቸው ነው ያሉት በማለት ሲገልጽ፣ የኢትዮጵያ ወታደራዊ አዛዦች ግን በደቡብ ሱዳን የሚገኙት ወታደሮች ወደ አዲስ አበባ መሄድ አለባቸው ሲሉ ተደምጧል። በአሁኑ ወቅትም ወደ አዲስ አበባ ሊመጡ ከነበሩት ወታደሮች ውስጥ ከፊሎቹ በስር እንዲቆዩ ሲደረጉ፣ አብዛኞቹ የጥገኝነት ሂደት ውስጥ ናቸው ተብሏል። የኢትዮጵያ መንግስት በትግራይ ክልል ከህወሓት ኃይሎች ጋር እያካሄደ ካለው ጦርነት ጋር ተያይዞም በተለያዩ የአፍሪካ ህብረትና በመንግስታቱ ድርጅት ተልእኮ ስር የሚገኙ የኢትዮጵያ ወታደሮች ግጭት ሲፈጥሩ ያሁኑ የመጀመሪያው አይደለም የሚለው ሱዳን ፖስት፣ በተለይም ከትግራይ አካባቢ የመጡ ወታደሮች በትግራይ ክልል ባለው ጦርነት ደስተኛ እንዳልሆኑና በመንግስት ትእዛዝ ወደ ሀገራቸው እንዲመለሱ መደረጉ ዋነኛ ያለመግባባቱ ምክንያት ነው ብሏል። ከዚህ በፊትም በሶማሊያ የተለያዩ የጦር ካምፖች በተመሳሳይ የትግራይ ተወላጅ ወታደሮች ትጥቅ እንዲፈቱና በካምፖች እንዲቆዩ መደረጋቸውን ተከትሎ የእርስ በርስ ግጭቶች ተከስተው ወታደሮች ላይ ጉዳት መድረሱን የተለያዩ የመገናኛ ብዙሃን መዘገባቸውም የሚታወስ ነው። በትግራይ ክልል በመቶዎች የሚቆጠሩ ቄሶች መገደላቸው ተሰማ። የትግራይ የሃይማኖት ተቋማት ጉባኤ አሁንም እየተካሄደ ነው ያለው ጦርነት በአስቸኳይ ቆሞ ተፋላሚዎች ይነጋገሩ ሲል ጠይቋል።
የንጹሃን ህይወት ዛሬም እየተቀጠፈ ነው ተቋማት እየወደሙ ነው የሚለው የጉባኤው መግለጫ 7 ነጥቦች ያለውም ነው። ጉባኤው ፖለቲከኞች ችግሮቻቸውን በውይይት ፍቱ ሲልም ይጠይቃል። በመቶች የሚቆጠሩ ኢማሞች ቄሶችና ካህናት ተገድለዋል በሾች የሚቆጠሩ ምእመናንም አልቋል የሚል መልእክትም በመግለጫው ላይ ሰፍሯል። ጦርነቱም አሸናፊም ተሸናፊም የሌለው ስለሆነ በአስቸኳይ ቆም ዘንድ እንጠይቃለን። ዓለም አቀፉ ማህበረሰብ በጉዳዩ ጣልቃ ገብቶ ግድያውን ያስቆም በማለትም ነው የሚያትተው። 80% የክልሉ ህዝብ ከደረሰበት የስነ ልቦና ጉዳት በተጨማሪ መብራት፣ ውሃ፣ ትራንስፖርትና የእርዳታ ህል እያገኘ አይደለም ሲልም ገልጿል። የኤርትራ ሰራዊት በክልሉ መግባቱን እንቃወማለን የሚለው መግለጫ በአስቸኳይ ይውጣ፣ የአማራ ክልል ኃይልም ከክልሉ ደቡባዊና ምዕራባዊ ዞኖች መያዙ ትክክል አይደለም ሲል ገልጿል። ዓለም አቀፍ ቅርስ የሆኑት የደብረ ዳሞ ገዳምና አልነጃሽ መስጂድን ጨምሮ ሌሎች ተቋማትም እየፈረሱ ይገኛሉ። በዚህ አውዳሚ ውጊያ እየተሳተፉ የሚገኙ ተፋላሚ ወገኖችም ያለምንም ቅድመ ሁኔታ ተኩስ አቁመው ይወያዩ ብሏል ጉባኤው። ዓለም አቀፉ ማህበረሰብም ጣልቃ ሊገባ ይገባል ስለማለታቸውን ቪኦኤ ዘገበው። ንጹሃን ተረሽነዋል፣ ሴቶች ተደፍረዋል፣ ንብረት ወድሟል። ስለሆነም የተፈጸሙ ወንጀሎች በገለልተኛ አካል እንዲጣሩ፣ ለወደሙ ንብረቶችም ዓለም አቀፉ ማህበረሰብ ድጋፍ እንዲያደርግም ነው የጠየቁት። የሀገር ሽማግሌዎችና ሃይማኖት አባቶች በክልሉ በንጹሃን ላይ የተፈጸሙ ህገወጥ ተግባራትን ከሳምንት በፊት በትግራይ ክልል ርዕሰ መዲና መቀለ ከአዲስ አበባ የተላኩ የሃይማኖት አባቶችና የሀገር ሽማግሌዎች ባካሄዱት ውይይት ላይ የትግራይ ክልል የሃይማኖት አባቶች ሳይሳተፉ መቅረታቸው የሚታወስ ነው። ከአዲስ አበባ የተላኩ የሀገር ሽማግሌዎችና የሃይማኖት አባቶች ውይይት ማድረጋቸውን ተከትሎም በትግራይ ክልል የተለያዩ ከተሞች በተቀሰቀሰ አመፅና አድማ ሰዎች መገደላቸው መዘገቡም የሚታወስ ነው። ይህ በእንዴ እንዳለ የመከላከያ ሰራዊቱ በትግራይ ክልል ጦርነት የለም አለ። አሁን የተሸሸጉትን አማራሮች ማሰስ ብቻ ነው ያለው ይላሉ ጀነራል መሐመድ ተሰማ። ህወሓት ሚዲያዎችን በአዲስ መልኩ አደራጅቷል የሚሉት ጀነራሉ የመከላከያ ሰራዊቱ ግን መሰረተ ልማቶችን ባልነካ መልኩ ነው መቀለ የገባው፣ የመሰረተ ልማቶችን ያወደመው ራሱ ህወሓት ነው ሲሉ ተናግረዋል። በትግራይ ክልል ጅምላ ጭፍጨፋን ከማይካድራ ጀምሮ ያደረገው ራሱ ህወሓት ነው የሚሉት ጀነራል አህመድ ሐሰን ጦርነት የለም፣ አንዳንድ ቦታዎች ላይ ግን ግጭቶች አሉ፣ ነገር ግን የህወሓት ሰዎች ራሳቸውን ለማዳን የሚያደርጉት የተኩስ ልውውጥ ነው በማለትም ይገልጻሉ። በትግራይ ክልል አዎ ህዝቡ ተዘርፏል የሚሉት ጄኔራሉ ንብረቶቹ የተዘረፉት ግን ህወሓት ከእስር ቤት በለቀቃቸው 10,000 እስረኞች ነው በማለትም ያስረዳሉ። የጦርነቱን ጅማሮ በተመለከተ ዶክተር ደብረጽዮን ገብረ ሚካኤል የኤርትራ ሰራዊት በሰሜን የሀገር መከላከያ ሰራዊቱ ደግሞ በተለያዩ አቅጣጫዎች ወሩ ይሆናል የሚል መግለጫ ሰጥቷል። ስለሆነም የሰሜኑ ዙ ላይ የተወሰደው መብረቃዊ ጥቃት ራስን ለማዳን እንደሆነ ህወሓት ገልጿል። እናንተ ከበባ ፈጽማችኋል ወይ ተብለው ተጠይቀዋል ጀነራል መሐመድ። ጀነራሉ ሲመልሱም ጦርነቱ ከመጀመሩ 3 ቀናት በፊት የትግራይ ልዩ ኃይልን ወስደው በመከላከያ ካምፖች አቅራቢያ አስቀድመው አስፈሯል። ጥቅምት 24 ከሰዓት ደግሞ ወደ ክልሉ የተወሰደው የ1.3 ቢሊዮን ብር የገንዘብ ቅያሬ በህወሓት ተዘርፏል ሲሉ ተደምጧል። ተዘረፈ የተባለው ይህ ብር ግን በቅርቡ በመቀለ ንግድ ባንክ መጋዘን ሳይጎድል መገኘቱ መገለጹ ይታወሳል። ጀነራሉ የአመራሮችን ምደባና የኃይል ቀይርን ህወሓቶች አስተጓጉሏል፣ ከትግራይ የወጣ የነበረ ሜካናይዝድ ኃይልን ወቅተዋል ሲሉም ነው የሚናገሩት። አሁን በክልሉ ጦርነት ከቆመ ለምን ሰብአዊ እርዳታ ተደራሽ አልሆነም ተብሎ የተጠየቁት ጀነራሉ በግለሰብ ደረጃ ያሉት ተዋጊዎች እየተኮሱ በመሆኑና የመጓጓዣ መሰረተ ልማቱም ስለወደመ ነው ሲሉ ገልጿል። ዓለም አቀፍ ጋዜጠኞች ወደ ቦታዎች የማይገቡትም ለእነርሱ ደህንነት ሲባል ነው ይላሉ። ብልጽግና የሾማቸው የጊዜው አስተዳድሩ ሰዎችም ሁኔታዎችን ደብቀዋል፣ እርዳታ እየደረሰ እንደሆነም አይናገሩም ሲሉ ነው የሚገልጹት። መከላከያ ሰራዊቱ እንደውም እንደተፈጸመበት ወንጀል የበቀል ድርጊት አልፈጸመም የሚሉት ጀነራል መሐመድ የመከላከያ ዩኒፎርምን አልብሰው የመድፈር ወንጀል የሚፈጽሙት ራሳቸው የህወሓት ሰዎች ናቸውም ይላሉ። የሰብአዊ መብት ኮሚሽን በቅርቡ በአራት ሆስፒታሎች 108 ሴቶች ተደፍሯል፣ ይህም የተፈጸመባቸው በአብዛኛው በኤርትራ ሰራዊት አባላት ነው የሚል ሪፖርት ማውጣቱን ተከትሎም ጀነራሉ ለተቋሙ ህጋዊ ምላሽ እንሰጣለን ሲሉ ተደምጧል። በቅርቡ አቶ ጌታቸው ረዳ የመከላከያ ሰራዊቱ አመራሮች የኤርትራ ጀነራሎች ቃል አቀባይ ናቸው እንጂ በጦርነቱ የመሪነት ሚና የላቸውም ሲሉ ገልጸው ነበር። ጀነራል መሐመድ ግን በትግራይ ክልል ዘመቻ ላይ ያለው የኢትዮጵያ መከላከያ ሰራዊት ብቻ ነው ይላሉ። የመንግስት ከፍተኛ ባለስልጣናት ግን የኤርትራ ሰራዊትን መግባት አረጋግጠዋል።
አቶ ጌታቸው የተገደሉት ወታደሮች አሃዝ ከመቶ ሺህ በላይ የሚቆጠር ነው ብለውም ነበር። በቅርቡ በመገናኛ ብዙሃን በተደመጠው ድምጻቸው ጀነራል መሐመድ ደግሞ ይሄን ያክል ቢሞት በመቀሌ መግባት አንችልም ነበር፣ የተጎዳው ሰራዊትን መጠን በተቋማችን ዲሲፕሊን መሰረት ወደፊት የሚገለጽ ሊሆን ይችላል የሚል ምላሽ ለቪኦኤ ሰጥቷል። ሱዳን ታላቁ የኢትዮጵያ ህዳሴ ግድብ የኔ ነው አለች። ከዚህ በፊት የሱዳን ከፍተኛ ባለስልጣናት የቤንሻንጉል ጉሙዝ ክልልና መተማ የኛ ናቸው ሲሉ አወዛጋቢ ሐሳብ መሰንዘራቸው የሚታወስ ነው። አሁን ደግሞ የህዳሴው ግድብ የሱዳን ተደራዳሪ ዶክተር አህመድ አልሙፍቲም የህዳሴው ግድብ የኛ ነው የሚል ሐሳብ አል አረቢያ በተሰኘው ብሔራዊ ቴሌቪዥን ጣቢያ ላይ ሲናገሩ ተደምጧል። የህዳሴው ግድብ ድርድር እንዲጨናገፍ ተደጋጋሚ ጥረቶችን እያደረገች ያለችው ሱዳን አሁን ደግሞ የህዳሴው ግድብ የተገነባበት ቦታ የኔ ነው የሚል አዲስ ሐሳብ በመገናኛ ብዙሃን ማስተጋባት ጀምራለች። ዶክተር አልሙፍቲ የተባሉት እኒህ የመንግስት ወኪልም የሱዳን መንግስት ጉባ ወደ ሱዳን እንዲካለል መንግስት መጠየቅ አለበት ሲሉ ነው ለቴሌቪዥን ጣቢያው ተናገሩት። እንደ ባለስልጣኑ ገለጻ የተባበሩት መንግስታት ድርጅት የጸጥታው ምክር ቤትም ኢትዮጵያ በመጪው ክረምት ልታካሄደው ያሰበችውን የህዳሴውን ግድብ ሁለተኛ ዙር የውሃ ሙሌት ስራ እንዳታከናውን ሊያስቆማት ይገባል ይላሉ። የ85% የናይል ወንዝ የውሃ ባለቤት ሀገር ኢትዮጵያ በመጪው ሐምሌ ውሃ የምትይዝ ከሆነም 20 ሚሊዮን ዜጎቻችን ላይ ጥቃት እንደፈጸመች ይቆጠራል ሲሉም ነው የተናገሩት። ይህን የቀድሞ የሱዳን ተደራዳሪ ሐሳብም የግብጽ የመገናኛ ብዙሃን ሲቀባበሉ ተስተውሏል። ለወትሮ በህዳሴው ግድብ ድርድር ከኢትዮጵያ ጎን ከመሰለፍ አልፋ በግንባታውን በቀጥታ ተሳተፍ የነበረችው ሱዳን ዛሬ ላይ ይህን መሰል አቋም እንድትይዝ ዲፕሎማሲያዊ ስህተት ሰርቷል የሚባለው የኢትዮጵያ መንግስት ግን በመጪው ክረምት የሚደረገው የውሃ ሙሌት ስራን ያለምንም ከልካይነት ይካሄዳል ሲል መግለጹ የሚታወስ ነው። ኦፌኮ ኦሮሚያ ውስጥ መሰብሰብ የመሞት ጉዳይ ነው አለ። በምርጫው እንድሳተፍ የሚፈቅድ አውድ የለም ሲልም ፓርቲ አስታውቋል። በአመቱ መገባደጃ ለሚደረገው የኢትዮጵያ ብሔራዊ ምርጫ የእጩዎች ምዝገባ ቀነ ገደብ ከሳምንት ያነሰ ጊዜ ቢቀረውም እስካሁን አንድ እጩ ተወዳዳሪ አለማስመዝገቡን የኦሮሞ ፌዴራላዊ ኮንግረስ ገልጿል። የፓርቲው ምክትል ሊቀመንበር አቶ ሙላቱ ገመቹ ችግሮችን ለምርጫ ቦርድ፣ ለመንግስት፣ ለሰብአዊ ኮሚሽን አቅርበናል ግን መፍትሄ የለም፣ ቢሮአችንም ተሰብሮ ንብረታችን ተዘርፏል ብለዋል። በአንዳንድ ቦታዎች ልናወዳድራቸው የነበሩ ሰዎችም ታስረውብናል ሲሉም ገልጿል። በእነሱ ቦታ ሰው መተካት አልተቻለም። ኦሮሚያ ውስጥ ስብሰባ ማካሄድ የመሞትና የመኖር ጉዳይ ነው የሚሉት ከፍተኛ አመራሩ አዳማ ላይ አንድ አባላችን ቢሮ ሲከፍት ወዮል ተባለ፣ ከዛም ተሰወረ። ነቀምት ላይ የቢሮ ኃላፊው ከታሰረ ሳምንቱ ነው። ከትናንት በስቲያ ተመልሶ ቢፈታም መቼ መልሰው እንደሚያስሩንም አናውቅም ሲልም አክሏል። ቡኖ በደሌ ላይ ደግሞ በአካባቢው የኦነግና የኦፌኮ ፓርቲ አመራሮች እንቅስቃሴ ካደረጉ ይታሰራሉ፣ ስለዚህ አቁመዋል ይላል ፓርቲው። ተቃዋሚ ፖለቲካ ሰዎች እየታሰሩ እንዴት ምርጫ እንሳተፍ ያለ ሰውም ታስሯል ብሏል አመራሩ። ብልጽግና ፓርቲ ግን ምርጫው ሰላማዊ እንዲሆን የሚረዳ ግብረ ኃይል አቋቁም ያለው ይላል። በኦሮሚያ ክልል የብልጽግና ዋነኛ ተፎካካሪ የሆኑት ኦፌኮና ኦነግ እስካሁን በጣት በሚቆጠሩ ቀናት በቀሩት የእጩዎች ምዝገባ ያስመዘገቡት ተወካይ የለም። ይህ በእንዴ እንዳለ የናቶ ጀዋር መሐመድ ጠበቆች ማህበር ትናንት በአሜሪካ የኢትዮጵያ አምባሳደር የሆኑት ፍጹም አረጋ የኦሮሞ ፖለቲከኞችን በተመለከተ ያወጡትን መግለጫ ውድቅ አድርገውታል። እነዚህ የናቶ ጀዋር መሐመድ ጠበቆች እንደሚሉት ከሆነ ትናንት በአምባሳደሩ እናቶ ጀዋር የረሃብ አድማቸውን አቁመዋል በሚል የገለጹት ደብዳቤ ፍጹም የተሳሳተ ነው። እንደ ጠበቆቹ ከሆነ አሁንም ቢሆን አቶ ጀዋር መሐመድ በቀለ ገርባ ሐምዛ ቦረና በረሃብ አድማ 25ኛ ቀናቸው ላይ የሚገኙ ሲሆን የጤንነታቸው ሁኔታም እጅግ አሳሳቢ ደረጃ ላይ ደርሰዋል። የእናቶ ጀዋር መሐመድ የህክምና ባለሙያዎች በበኩላቸው አምባሳደር ፍጹም አረጋ እናቶ ጀዋር መሐመድ መመገብ መጀመራቸውን በተመለከተ ያወጡትን ደብዳቤ ስንመለከት ተገርመናል ብሎ፣ ይሁን እንጂ የህክምና ሁኔታቸውን ተከታትለናል፣ አሁንም ግን በረሃብ አድማ ላይ መሆናቸውን አረጋግጠናል ሲሉ ነው የገለጹት። ኦማን ኢትዮጵያውያን ወደ ሀገሯ እንዳይገቡ ከለከለች። የሀገሪቱ መንግስት ምክንያቱ ከኮቪድ ጋር የተያዘ ነው ያለ ሲሆን በኢትዮጵያ የሚገኙ የኦማን ዜግነት ያላቸው ዲፕሎማቶችና የጤና ባለሙያዎች እንደዚሁም ቤተሰቦቻቸው ግን ቅድመ ሁኔታዎችን አሟልተው መግባት ይችላሉ ብላለች።
ኢትዮጵያን ጨምሮ አትድረሱብ በሚል ኦማን የዘረዘረቻቸው ሀገራት ቁጥር 10 ነው። ሱዳን፣ ደቡብ አፍሪካ፣ ታንዛኒያ፣ ጋና፣ ጊኒ፣ ብራዚል፣ ናይጄሪያ፣ ሊባኖስ እና ሴራሊዮንም የተከለከሉት ሀገራት ሆነዋል። የኦማን ዜግነት ያላቸው ሰዎችም ወደነዚህ ሀገራት እጅግ አንገብጋቢ ከሆነ ጉዳይ ውጪ እንዳይሄዱ ተከልክሏል ብላለች ሀገሪቱም። የኢትዮጵያ ሰብአዊ መብቶች ኮሚሽን በግንቦት ወር በሚካሄደው ምርጫ የሰብአዊ መብት ጉዳዮች የምርጫ አጀንዳ እንዲሆኑ ጥሪ ያቀረበ ኮሚሽኑ ይህንን ያለው ለምርጫ 2013 ሊከበሩና ሊፈጸሙ የሚገባቸው ያላቸውን ባለ 6 ነጥብ የሰብአዊ መብቶች አጀንዳዎችን ባስተዋወቀበት ወቅት ነው። ኮሚሽኑ በተለይም የተፎካካሪ ፖለቲካ ፓርቲዎች፣ የመንግስት አካላት፣ የሲቪል ማህበራትና የሚዲያ ተቋማት እነዚህን 6 ነጥቦች ሊያስፈጽሟቸውና ሊፈጽሟቸው ይገባል ሲልም አስታውቋል። ባለ 6 ነጥቦቹ የሰብአዊ መብቶች አጀንዳዎች ሰብአዊ መብቶችን አጥባበቅን በተመለከተ የሚወሰዱትን ተጨባጭ እርምጃዎችን ማሳወቅ፣ ለሰብአዊ መብቶች በቁርጠኝነት እንዲቆሙ፣ ለስርዓተ ጾታ ምላሽ ሰጪ የሆነ የምርጫ ሂደት እንዲኖር ተገቢው ትኩረት ሰጥቶ መስራት የሚሉትንም ጠቅሷል። ለሰብአዊ መብት መሻሻል የሚያግዙ የህግና ፖሊሲዎች ማሻሻል፣ ቃል ኪዳን መግባት፣ የመንቀሳቀስ፣ የመደራጀት፣ መረጃ የማግኘትና ሐሳብን በነጻነት የመግለጽ መብት እንዲረጋገጥና ከግጭት ቀስቃሽ የጥላቻ ንግግር እንዲሁም ከኃይል እርምጃዎች ሙሉ በሙሉ መቆጠብ መሆናቸውንም በመግለጫው ላይ ተመልክቷል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን ዘገባዎች እነዚህ ናቸው። መልካም ጊዜም።